ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን። አርዕስተ ዜናዎችን እናስቀድም። ራሱን የኦሮሚያ ጠቅላይ ቤተ ክህነት ብሎ የሚጠራው ቡድን ስለ ኦሮሙማና ስለ ህገ ወጡ ቡድን ከዚህ በፊት ያጋራው መልእክት ጠቅላይ ሚኒስትሩ የእነ አካል ወልድ ወይንም የቀድሞ አባሳዊ ሮስ ቡድን የበላይ ጠባቂ መሆናቸውን በግልጽ ቁልጭ አድርጎ የሚያሳይ እንደሆነ ተገልጿል። ጠቅላይ ሚኒስትሩ ሰሞኑን የተናገሩትን ንግግር ራሱን የኦሮሚያ ጠቅላይ ቤተ ክህነት ብሎ የሚጠራው ቡድን ከጠቅላይ ሚኒስትሩ ቀድሞ ከሳምንት በፊት ቃል በቃል ይፋ አድርጎት እንደነበር ታውቋል። በተጨማሪም የቡድኑ ጥያቄ በኦሮምኛ ቋንቋ የመስበክና የመዘመር ጥያቄ ሳይሆን የኦሮሙማ ፖለቲካ ጥያቄ እንደሆነ በራሱ ገጽ ላይ ከዚህ ቀደም ይፋ ያደረገውን ዝርዝር ጉዳዩ ወደ እናንተ እናደርሳለን። አርቲስቶች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ስለደረሰው መንግስታዊ ጫናና ህገወጥ ተግባር ዝምታቸውን እየሰበሩ ይገኛሉ። ታዋቂ አርቲስቶች በቤተክርስቲያን ዙሪያ ያስተላለፉትን መልእክትና ያቀረቡትን የአብሮነት ጥሪን በዜናችን እንመለከታለን። የዘመነ ካሴ ፍርድ ሂደት ያለበት ሁኔታ አይታወቅም ተብሏል። የዘመነ ካሴ ጠበቃ ስለ ጉዳዩ ተጠይቀው በሰጡት ምላሽ የዘመነ ካሴ የፍርድ ሂደት ያለበት ሁኔታ አይታወቅም ብለዋል። ዘመነ እስከ መቼ ድረስ ፍርድ ቤት እንደማይቀርብ፣ የፍርድ ሂደቱ ካሁን በኋላ ምን ሊሆን እንደሚችልና ተያያዥ ጥያቄዎች የቀረቡላቸው የዘመነ ካሴ ጠበቃም የሰጡትን ምላሽና ዝርዝር ማብራሪያን በዜናችን ይዘናል። በሀገር አቀፉ ምርጫ ወቅት ተፎካካሪ የፖለቲካ ፓርቲዎችን መርጣቸዋል በሚል ሰበብ በቁጫና በዛይሴ ህዝብ ላይ ከፍተኛ የመብት ጥሰት እየተፈጸመ እንደሚገኝ ተገልጿል። ጉዳዩን በተመለከተ በኢፌድሪ የህዝብ ተወካዮች ምክር ቤትና በደቡብ ክልል ምክር ቤት ተወካዮች ተቃውሞ አሰምተዋል። ሌላኛው ርዕሰ ጉዳያችን ነው። ውድ ቤተሰቦቻችን፣ ከእነዚህ ርዕሰ ጉዳዮቻችን በተጨማሪ በደሴና አካባቢዋ የኤሌክትሪክ ኃይል እንዲቋረጥ ምክንያት ስለሆነው ጉዳይና ሌሎችም በዝርዝር የያዝናቸውን ጉዳዮች ወደ እናንተ እናደርሳለን። እናንተም እስከ መጨረሻው አብራችሁ እንድትሆኑ ለቻናላችን አዲስ የሆናችሁም ቻናላችንን ሰብስክራይብ እያደረጋችሁና የደውል ምልክቷን እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን። አብራችሁን ስላላችሁ ከልብ እናመሰግናለን። ይህ ኢትዮ ታይምስ ነው። ንግድ ባንክ በግማሽ ዓመቱ 13 ቢሊዮን ብር አተረፍኩ ብሏል። የኢትዮጵያ ንግድ ባንክ በግማሽ ዓመት 102.4% እድገት ማስመዝገቡን ገልጿል። ባንኩ የስድስት ወር የሥራ አፈጻጸም ሪፖርት ባቀረበበት ወቅት የግማሽ ዓመት ትርፌ 13 ቢሊዮን ብር ደርሷል ነው ያለው። የባንኩ ዋና ሥራ አስፈጻሚ አቤ ሳሩ የባንኩ ተደራሽነትና የአገልግሎት ተደራሽነትን መሠረት በማድረግ ሲሰራ ቆይቷል ያሉ ሲሆን በዚህም በግማሽ ዓመቱ 55 አዳዲስ ቅርንጫፎችና 99 ኤቲኤም ማሽኖችን በተለያዩ አካባቢዎች ወደ ሥራ ማስገባት ተችሏል ሲሉ መናገራቸው ተዘግቧል። ባንኩ የሰራተኛውን ቁጥር ወደ 39,000 ከፍ አድርጌያለሁኝም ሲል ገልጿል። በውጭ ምንዛሬ በኩል የቅዴን 111% አሳክቻለሁኝ ያለው ንግድ ባንክ ለገቢ ንግድና ሌሎች የውጭ ምንዛሬ ለሚያስፈልጋቸው የንግድ እንቅስቃሴዎች 3.9 ቢሊዮን ዶላር አቅርቤያለሁኝ ማለቱን የተዘገበው እንደ አጠቃላይ በግማሽ ዓመቱ የኢትዮጵያ ንግድ ባንክ ጠቅላላ ሀብት 1.2 ትሪሊዮን ብር መድረሱም እንዲሁ ተገልጿል። በስድስት ወራት ውስጥ በኢትዮጵያ ከ2000 በላይ የሳይበር ጥቃቶችና ሙከራዎች ተደርገዋል ሲል ኢንሳ አስታወቀ። የኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ዋና ዳይሬክተር አቶ ሰለሞን ሶካ በ2015 በግማሽ ዓመት በደረሱ ከፍተኛ ጉዳት ሊያስከትሉ የሚችሉ ከ2000 በላይ የሳይበር ጥቃት ሙከራዎች ተሰንዝረው ነበር ብለዋል። ዋና ዳይሬክተሩ ዛሬ በሰጡት መግለጫ በ2015 ዓ.ም በጀት ዓመት በመጀመሪያው አጋማሽ በሀገራችን 2145 የሳይበር ጥቃቶችና የጥቃት ሙከራዎች መፈጸማቸውን አስታውቀዋል። ከተፈጸሙ የሳይበር ጥቃትና ሙከራዎች መካከልም 2049 ምላሽ የተሰጠባቸው ናቸው ያሉት አቶ ሰለሞን የተቀሩ በሂደት ላይ እንዳሉ ጠቅሰዋል። አያይዘውም በመንፈቅ ዓመቱ የሳይበር ጥቃት ሙከራን የመመከት አፈጻጸም 91.5% ማድረስ ተችሏል ሲሉ ዳይሬክተሩ አብራርተዋል። በደሴና አካባቢዋ የኤሌክትሪክ ኃይል ተቋረጠ። በደሴና አካባቢዋ በኃይል ማስተላለፊያ ታወር ላይ በተፈጸመ ዘረፋ የኤሌክትሪክ ኃይል ተቋርጧል ተብሏል። ከሁለት ቀን በፊት ከኮምቦልቻ ደሴ በተዘረጋው 66 ኪሎ ቮልት የኤሌክትሪክ ማስተላለፊያ መስመር ላይ የነበሩ ሁለት ታወሮች በዘራፊዎች በመሰረቃቸው ምክንያት በመስመሩ አገልግሎት ያገኙ በነበሩ አካባቢዎች የኤሌክትሪክ መቋረጡን የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። አገልግሎቱ የተቋረጠባቸውም ደሴ፣ ሐይቅ፣ ኩታበር፣ ውጫሌ፣ ቢስቲ ማም አልቡኮና ደጋጋ ወረዳዎችና አካባቢያቸው ሲሆኑ ችግሩ ሙሉ በሙሉ እስኪወገድ ድረስም ከሌላ መስመር ኃይል በማገናኘት አካባቢዎቹ በፈረቃ ኤሌክትሪክ እንዲያገኙ መደረጉ ተነግሯል። በአሁኑ ወቅት ችግሩን ለመቅረፍ በአገልግሎቱ የሰብ ትራንስሚሽን የስራ ክፍል ከደሴ ዲስትሪክት ጋር በመተባበር የጥገና ስራውን በማከናወን ላይ እንደሚገኝ አገልግሎቱ አስታውቋል። የተጀመረውን የጥገና ስራ በአጭር ጊዜ ውስጥ በማጠናቀቅ አገልግሎቱ ወደ ነበረበት እስኪመለስ ድረስ የአካባቢው ህብረተሰብ
بتهجست اندي تبقم اقل قلوتو تايقوال بكوچانا بزايسي حزب لاي يدرس يالو يمبت تسات اندي قوم تدايقم بكوچانا بزايسي اكبابيوش مرچا 2013 توت ايتم منشا بمارك تفكاكاري يا بوليتيكا بارتين مرتاچو حل بميل بهولتو مرچا كلروش حزب لاي ياستدادر بدل انديوم يا سباوينا ديموكراسيا يمبت تساتوچ يدرسو نو سيلو بايفيدري يا حزب توكيوش مكر بيتنا بدبو بهير بيرسبوچنا حزبوش كلل مكر بيت يا قوچا مرچا كلل حزب توكيوچنا يا زايسي مرچا كلل توكيوچ استاوغوال توكيوچو وقتاوي اكبابي چون هنیت هست مرکتاو تلانت تر های رات کن هولت شاسرام استام متمرد بسات توت گاز دایم کلیجا به هولت تو مرچ آکل روش به میگن یه زبود چلایت فت سامیال لو هگ منگستای تساتن دیگم منگستی هگ ولای نتن دیاسک بردیگال مگلیچ آنی سات توس ردات پروفسور گننا گدابوم که کوچ آمرچ آکل ابراهام آموشی خزایسی مرچ آکل دیوم یه متوالک آماسی بو مادرال چون نا آمانی از کوشی نانا چوم به مگلیچ آچوم به دبو بهیر ویرا سبود چناز بوش کلیل یه کوچ آنای زایسی هزب یال فون یه مرچ آوت دیتن تکتلو በመንግስት መዋቅር የታገዘጥቃት እና ለልዩ ልዩ ሰባዊ መብት ጥሰቶች ተጋልጧል ብለዋል በዚህም በአካባቢዎቹ ሰዎችን ያለ ምክንያት መደብደብ ማሰር ማሳደድ ማዋከብ ንብረት መቀማት ከስራ ማፈናቀልና ማሳደድ ከመድረሱም በላይ ምክንያታዊ ያልሆኑ የገንዘብ ቅጣቶች በህዝቡ ላይ በመጣል በኢኮኖሚ የማዳከም ስራ እየተሰራ መሆኑን ገልጿል በዚህ ምክንያት የአካባቢዎቹ ማህበረሰብ ከፍተኛ ሆነ የደህንነት ስጋት እንደተደቀነበት ተወካዮቹ አብራርተዋል በተጨማሪም በደቡብ ክልል 6 ዞኖችና 5 ልዩ ወረዳዎችን አቅፎ አዲስ ክልል ለመመስረት ሰሞኑን ሊካሄድ የታቀደው ህዝብ ወሳኔ ላይ እንዳይሳተፉ በርካታ ሰዎች የመራጭነት ካርድ መከልከላቸውን ተወካዮቹ ገልጸዋል ለምርጫው አማራጭ እየቀረበ አለመሆኑና ገለልተኛ ምርጫ አስፈጻሚዎች ታዛቢዎች በሌሉበት ሁኔታ የሚካሄድ መሆኑን በመጥቀስ ሂደቱ አግባብ አለመሆኑን አስረድተዋል ከቁጫ ምርጫ ክልል የህዝብ ተወካዩ ረዳት ፕሮፌሰር ገነነ በመግለጫቸው አብዛኛው የቁጫ ህዝብ ተፎካካሪ ፖለቲካ ፓርቲን መርጣል ተብሎ እንዲፈናቀል እንዲተሰደድና እንዲታሰር ተደርጓል ብለዋል ጥቃቱ በአዲስ አበባ የሚገኙ የአካባቢው ተወላጆች ላይ ጭምር ያነጣጠረ መሆኑንም ገልጸዋል የዛይሲ ህዝብ ተወካይ የሆኑት አብርሃም በበኩላቸው በጋሞ ዞንና አርባ ምንጭ ዙሪያ ወረዳ የገዢው ፓርቲ ባለስልጣናት በሚያደርጉት ክልከላና በሚያደርሱት እንግልት ምክንያት ከመረጣቸው ህዝብ ጋር ተገናኝተው ውይይት ለማድረግ አለመቻላቸውን ገልጸዋል አክለውም ከ1987 ዓ ም ጀምሮ የዛይሲ ብሔረሰብና ህዝብ የወረዳና የዞን አስተዳደራዊ መዋቅር ይፈቀድልን ጥያቄ በማቅረባቸው ብቻ የአካባቢው ህዝብ የሀገር ሽማግሌ ህፃናትና ሴቶች ሳይቀር እጅግ አሰቃቂ የጅምላ ድብደባ እስር ማሳደድና ማፈናቀል የመሳሰሉ ወንጀሎች ች በአካባቢው አስተዳደር አካላት ተፈጽሞባቸዋል ብለዋል በተጨማሪም በጋሞ ዞን ውስጥ የዛይሴ የጊዲቾና የጋሞ እንዲሁም ሌሎች ብሔር ብሔረሰቦች ባሉበት ሁኔታ ሶስቱንም የማይወክል የዞን ስያሜ መኖሩን የአንድ ብሔረሰብ የበላይ እንዲሆን አድርጓል በማለት ቅሬታቸውን ገልጸዋል አያይዘውም ህዝቡ በመረጧቸው የተዳደሩ ዘንድ በ2015 ሊደረግ የታቀደው የማሟያ ምርጫ እንዲደረግ የጠየቁ ሲሆን ይህ ባለመሆኑም የዛይሴ ህዝብ በመረጠው ሳይሆን ባልመረጠውና በማይፈልገው ተወዳድረው በወደቁ ግለሰቦች ያልተገባ እንግልት እየደረሰበት ሊቀጥል እንደማይችል አስረድተዋል ተወካዮቹ በመግለጫቸው በቁጫና በዛይሴ ህዝብ ላይ እየደረሰ የሚገኘው የአስተዳደር የሰብአዊና ዴሞክራሲያዊ በደሎች በአስቸኳይ ይቀረፉ ዘንድ የፌዴራልና የክልሉ መንግስታት የህዝባችንን ቅሬታ ይስሙልን ሲሉም ጥያቄያቸውን አቀርበዋል የዘመነ ካሴ ፍርድ ሂደት ያለበት ሁኔታ አይታወቅም ተባለ ባለፈው መስከረም ወር በባህር ዳር ከተማ በአማራ ክልል ፖሊስ ቁጥጥር ስር የዋለው ዘመነ ካሴ የፍርድ ሂደቱ አሁን ያለበት ሁኔታ እንደማይታወቅ ጠበቃው ገለጹ ይላል የአዲስ ማለዳ ዘገባ ጠበቃው ህሩይ ባዩ ዘመነ ካሴ ከታሰረ በኋላ ተመስርቶበት በክርክር ላይ የነበረው ክስ ህዳር 16 ቀን 2015 ዓ.ም ተመረተ ተዘግቶ ሌላ አዲስ ክስ መመስረቱን አንስተዋል ነገር ግን ከዚያ በኋላ ዘመነ ችሎት አልቀርብም ማለቱን ተከትሎ የክስ ሂደቱ ምን ሁኔታ ላይ እንዳለ አናውቅም ነው ያሉት እኛ ችሎቱን ቀርበን የምንከራከረው ደንበኛችን ችሎት ሲቀርብ ነው ያሉት ጠበቃው በዚህ ወቅት ክርክሩ ቆሞ ይሁን ወይንም ቀጥሎ ይሁን ማወቅ አልቻልንም ሲሉ ተናግረዋል የክስ መዝገቡ በመታየት ላይ የነበረ በመሆኑና ተዘግቶ ወደ መዝገብ ቤት ባለመመለሱ ክርክሩ ተከሳሹ በሌለበት ሊካሄድ የሚችል አይደለም ሲሉም ተደምጧል ይሁን እንጂ ዘመነ ካሴ እስከ መጨረሻው ችሎት የማይቀርብ ከሆነ ፍርድ ቤቱ ምን ሊያደርግ ይችላል የሚለው ጥያቄ ምናልባት ክርክሩን በሌለንበት በማካሄድ ውሳኔ ሊሰጥ ይችላል አሊያም ደግሞ መዝገቡን በመዝጋት ያለ ፍርድ በእስር እንዲቆይ ሊደረግ ይችላል የሚል ሐሳብ ሰጥቷል ተከሳሹ ችሎት የማይቀርበው እስከ መቼ ነው የሚለውን ጥያቄ ተጠይቆም እስካሁን የትኛውም ችሎት እንደማይቀርብ ነው የምናውቀው ወደፊት ያለውን የሚያውቀው እሱ ብቻ ነው ሲሉ መግለጻቸው ተዘግቧል የአማራ ክልል መንግስት ከወራት በፊት ህግ ማስከበር ያለውን ዘመቻ ባካሄደበትና ህገወጥ ያላቸውን ታጣቂዎች በቁጥጥር ስር በዋለበት ወቅት ሲፈለጉ ከነበሩ ሰዎች መካከል አንዱ ዘመነ ካሴ እንደነበር መግለጹ ይታወሳል
አርቲስቶች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዙሪያ ሐሳባቸውን ይፋ እያደረጉ ነው። ድጋፋቸውን አጋርነታቸውን እየገለጹም ይገኛሉ። እንደ አርቲስት መሰረት መብራቴና አርቲስት ሜላት ነብዩ የመሳሰሉ አርቲስቶች ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ ጎን መቆማቸውን እየገለጹ ነው። አርቲስት መሰረት መብራቴ ባስተላለፈችው መልእክት ያባቶች ልጅ ነኝ፣ መንፈስ ቅዱስ ከሚመራው ሲኖዶስ ጎን ነኝ፣ ቤተክርስቲያን ብረሳሽ ቀኝ ተርሳኝ ብላለች። አርቲስቷ በመልእክቷ መጽሐፈ ዜና መዋዕል ካልዕ ምዕራፍ 32 ቁጥር 7 ላይ ያለውንም ሐሳብ አስፍራለች። ጽኑ አይዟችሁ፣ ከእኛም ጋር ያለው ከእነርሱ ጋር ካለው ይበልጣልና፣ ከአሦር ንጉሥና ከእርሱ ጋር ካለው ጭፍራ ሁሉ አትፍሩ አትደንግጡም። ከእርሱ ጋር የሥጋ ክንድ ነው፣ ከእኛ ጋር ያለው ግን የሚረዳንና የሚዋጋልን አምላካችን እግዚአብሔር ነው የሚል መልእክትን አስተላልፋለች። ከምን ጊዜውም በላይ ኦርቶዶክሳውያን እንዲጾሙ እንዲጸልዩና እንዲሰግዱ እንዲያነቡ የአባቶችን ትእዛዝም ይጠብቁ ዘንድ አርቲስት መሰረት መብራቴ መልእክት ያስተላለፈች ሲሆን የአባቶቻችን አምላክ ይረዳናል ብላለች። አርቲስት ሜላት ነብዩ በበኩሏ በቪዲዮ ባሰራጨችው አጭር መልእክት በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አልደራደርም፣ ከአባቶቼ ጎን እቆማለሁ፣ ነፍሴንም እስከ መስጠት እታገላለሁ ብላለች። በኢትዮጵያ ኦርቶዶክስ ተዋህዶ አልደራደርም፣ ነፍሴን እስከ መስጠት ከጎን አቆማለሁ፣ ከአባቶቼ ጋርም ሰልፉን እወጣለሁ። እናንተስ? የኦሮሚያ ጠቅላይ ቤተ ክህነት የተሰኘው ቡድን ጠቅላይ ሚኒስትር አብይ አህመድ አሁን ላይ የተወገዘው የነ አቡነ ሳዊሮስ ወይንም የነ አካለ ወልድ ቡድን የበላይ ጠባቂ መሆናቸውን ግልጽ እያደረገ ነው ተብሏል። ይህ የኦሮሚያ ጠቅላይ ቤተ ክህነት የተባለው ቡድን በማኅበራዊ ትስስር ገጹ ላይ በሚያስተላልፈው መልእክት ጠቅላይ ሚኒስትሩ የተወገዘው ቡድን የበላይ ጠባቂ መሆናቸውን እያስረዳ ይገኛል ይለናል አክቲቪስቱ ጌታቸው ሽፈራው። ይህ ገጽ የተወገዘው ቡድን መግለጫውን በቀጥታ የሚያሰራጭበት እንደሆነ ገልጾ ቅዱስ ሲኖዶስን፣ አብን፣ ፋኖ፣ ኢዜማ፣ አማራ እያለ ሲፈርጅ እንደሚውልም አክቲቪስቱ አስነብቧል። ገጹ ጠቅላይ ሚኒስትሩ የተናገሩትን ንግግር ቀድሞ እንደጻፈው ጠቅላይ ሚኒስትሩ የተወገዘውን ቡድን ለመከላከል ሲሉ የትግራይ ካህናትን ጉዳይም እንዳነሱና ይህ ገጽም ጠቅላይ ሚኒስትሩ የተናገሩትን እሳቸው ከመናገራቸው ከሳምንታት በፊት ቃል በቃል እንደጻፈው ነው አክቲቪስቱ ያስነበበው። በተመሳሳይ ጠቅላይ ሚኒስትሩ መንግስትን ስለመገልበጥ ጉዳይ ያወሩትም በዚሁ ገጽ ላይ ተጽፏል ተብሏል። ጠቅላይ ሚኒስትሩ ከተወገዘው ቡድን ጋር ያወሩትን እየረሱ በማብራሪያ መልክ አምጥተው ይነግሩናል ሲል የኦሮሚያ ቤተ ክህነት ከሚለው ገጽ ላይ ያለውን ጽሑፍ እያነጻጸረ አክቲቪስቱ አስነብቧል። በተጨማሪም በዚህ የኦሮሚያ ጠቅላይ ቤተ ክህነት በሚለው ገጽ ላይ እንደ ፈረንጆቹ አቆጣጠር ሴፕቴምበር 7 2021 ላይ የኦሮሚያ ቤተ ክህነት ኦሮሙማ ነው በሚል የጻፉትን ጽሑፍ በማስታወስ አክቲቪስቱ ጉዳዩ ሙሉ በሙሉ ፖለቲካ እንደሆነ ይህ ገጽ ያስረዳናል ይላል። በኦሮምኛ የመስበክና የመዘመር ወቅታዊ ጥያቄ ሳይሆን ኦሮሞማን የማስፈን ጥያቄ እንደሆነ ገጹ ቁልጭ አድርጎ መግለጹን በማንሳት ነው ጌታቸው ሽፈራው የኦሮሚያ ጠቅላይ ቤተ ክህነት የሚለውን ገጽ ጽሑፍን በማኅበራዊ ትስስር ገጹ ላይ በማጋራት እንደ ማስረጃ በመጥቀስ የሚያስረዳውም። ኦሮሙማ የማንነት መሰረት ነው ይላል በዚህ ገጽ ላይ የሰፈረው ጽሑፍ። የኦሮሞ ሕዝብ ሲናገር ኦሮሙማን ሁንዴ ኦሮሙት ይላል። ኦሮሙማ በኦሮሞነት ማመን ነው። የኦሮሞ ህዝብ ኦሮሞ የሚያሰኙት የማንነቱ መገለጫዎች በጋራ እንዲጠቀም ባህሉ እንዲያደርግ ጥረት ማድረግ ማለት ነው። ኦሮሙማ የኦሮሞን ታሪክ፣ ባህል፣ ፖለቲካ፣ ቋንቋ ማወቅና መገንባት ማለት ነው ይላል በዚህ የኦሮሚያ ጠቅላይ ቤተ ክህነት ወይንም በኦሮምኛ ቋንቋ ሲኖዶስ የኦሮሚያ በሚለው ገጽ ላይ የሰፈረው ጽሑፍ። በዚህ ገጽ ላይ የሰፈረው ጽሑፍ ሲያክልም ኦሮሙማ እንደ ርዕዮተ ዓለም የሰውን ልጅ ነጻነት ማስከበር፣ የኦሮሞን ዲሞክራሲያዊ አስተዳደር ራዕይና የብዝሃ ብሔር ዲሞክራሲን የሚጨምር ነውም ሲል ይገልጻል። ኦሮሙማ በኦሮሞ ማህበረሰብ ውስጥ የሰው ልጆችን እኩልነትን ጥረት ማድረግ፣ የኦሮሞን ቋንቋ ማሳደግ፣ የሃይማኖት እኩልነትና ሌሎች ልዩነቶችን መቀበልና ማወቅን ያካትታል። ስለዚህ የኦሮሚያ ቤተ ክህነት የኦሮሙማን ጽንሰ ሀሳብ በመያዝ በኦሮሚያ ላይ ያለች የኦርቶዶክሳዊ ተዋህዶ ቤተ ክርስቲያን የኦሮሞን ባህል፣ ቋንቋ፣ እሴት፣ ትውፊትን በጠበቀና ባከበረ መልኩ ይዛ እንድትቀጥል ከማድረግ አንጻር የኦሮሚያ ቤተ ክህነት የመዋቅር ጥያቄ እንዲቀርብ ሆነ እንጂ የሆነ የህዝብ ጥያቄ ሲመጣ በኦሮምኛ መስበክና በመዘመር ወቅታዊ ጥያቄ ለመመለስ ሳይሆን ኦሮሙማን በማስፈን የረዥም ዓመት ጥያቄን ማስመለስ ስለሆነ ኦሮሚያ ቤተ ክህነትን መቃወም ማለት ማንን መቃወም እንደሆነ ልብ ይለዋል ይላል በዚህ ሲኖዶስ የኦሮሚያ ወይንም የኦሮሚያ ጠቅላይ ቤተ ክህነት በሚለው ገጽ ላይ የሰፈረው ጽሑፍ። ይህ ታዲያ ነገሩን በደንብ ይገልጸዋል ይላል አክቲቪስቱ ጌታቸው ሽፈራው። ጠቅላይ ሚኒስትሩ የተወገዘው ቡድን የበላይ ጠባቂ ናቸው ስንልም በምክንያት ነው በማለት በማኅበራዊ ትስስር ገጹ ላይ አስነብቧል።